ሰላም ተነስተልን ውድ የቻናላችን ቤተሰቦች፣ ከእሳቱ አዳዲስ መረጃዎች ጋር እነሆ መጥቻለሁ። የእሳቱ መረጃ ትኩረት የሚያደርገው ከሰሞኑ መንግስት በማክሮ ኢኮኖሚ ማሻሻያ ጋር በተያያዘ አንዳንድ ማስተካከያ እርምጃዎችን ለመውሰድ እንቅስቃሴ መጀመሩ ይታወቃል። ከዚሁ ጋር የተነሳ በተለይም በዶላር ላይ እንዲሁም በፓውንድ እና ሌሎችም በኩዌት ዲናር በመሳሰሉት በዓለም አቀፍ ገንዘቦች ላይ ጭማሪ መታየቱ ይታወቃል። እንግዲህ በተለይም ባንኮች በፈለጉት መንገድ ዶላርም ሆነ የትኛውም የውጭ ገንዘብ እንዲገበያዩ እድል እየሰጠ ነው እና በዚህ ዙሪያ እንግዲህ በተለይም በሀገራችን ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። የድህነትን መጠን ሊጨምር ይችላል እና ገበያውን በመንግስት ሁሌ እየገባ ከሚቆጣጠር ብሔራዊ ባንክ ተመን ከሚያወጣለት ዶላር ዋጋው ራሱን በራሱ ኮንትሮል ራሱን በራሱ ቢመራ ይሻላል በሚል ነው እንግዲህ የተለያዩ የግልና የመንግስት ባንኮች የራሳቸውን ተመን የራሳቸው እንዲያወጡ እድል የሰጠ ነው እና ከዚህ ጋር በተያያዘ በሀገራችን በተለይም በዝቅተኛው የህብረተሰብ ክፍል ላይ ከፍተኛ አሉታዊ ጫና ሊፈጥር ይችላል ተብሎ የሚታሰብ እንግዲህ ደግሞ ስጋትም ላይ የጣለ ያለ፣ በሌላ በኩልም ደግሞ በረከትንም ይዞ ይመጣል። ይህ ነገር እጅግ በጣም መልካም ነው። መልካም ነገሮችን ይዞ ሊመጣ ይችላል። ከስጋት ይልቅ ሞር ብዙ አድቫንቴጆች አሉ። ምክንያቱም በብላክ ማርኬት ላይ ከፍተኛ ገንዘብ የተዘዋወረ ነው። ይህንን ኮንትሮል ለማድረግ እጅግ በጣም ጠቃሚ ነው የሚሉም ወገኖችም ብቅ እያሉ ይገኛሉ። ከዚህ ጋር በተያያዘ አንድ ያዘጋጀሁት ዘገባ አለ። እሱን እንድትከታተሉ በአክብሮት ጠይቃለሁ። በቀጣይ ሌሎች መረጃዎችም ስላሉ ለዩቱብ ቻናል አዲስ ናችሁ፣ ቻናሉን ሰብስክራይብ አድርጉ፣ እንዲሁም ቪዲዮዎችን ላይክ እንድታደርጉ በአክብሮት በመጠየቅ ነው። መልካም ቆይታ። አንድ ላይ አብረን የምንመለከት ይሆናል። የኢትዮጵያ ብሔራዊ ባንክ መንግስት የአገሪቱ የውጭ ምንዛሬ ግብይት ተመን በገበያ ስርዓት እንዲመራ መወሰኑን ተከትሎ የውጭ ምንዛሬ አስተዳደር ስርዓት ከዛሬ ሐምሌ 22 2016 ዓ.ም ጀምሮ መሻሻሉን አስታውቋል። ብሔራዊ ባንክ በመግለጫው የውጭ ምንዛሬ አስተዳደር ማሻሻያው በአዲሱ የውጭ ምንዛሬ መመሪያ መሰረት የሚተገበር ይሆናልም ብሏል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አስተዳደር ስርዓት የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ይሸጋገራል ያለ ሲሆን፣ በዚህ ውስጥ የባንኩ ሚና ገበያውን ማረጋጋት ላይ ያተኮረ እንደሚሆንም ተገልጿል። ውሳኔው የብርን የመግዛት አቅም የሚያዳክም ነው። ይህንን ውሳኔ ተከትሎ መንግስታዊ የኢትዮጵያ ንግድ ባንክ በአሜሪካ ዶላር መግዣና መሸጫ ዋጋ ላይ የ17 ብር ጭማሪ አድርጓል። ባለፈው ሳምንት አርብ ባንኩ አንዱን የአሜሪካ ዶላር ሲሸጥ የነበረው 58 ከ63 ብር የነበረ ሲሆን ዛሬ በነበረው ገበያ 76 ከ23 ብር ከፍ አድርጎታል። ለመሆኑ የገንዘብ መግዛት አቅም መዳከም ምን ማለት ነው? ይህንን አብረን እንመልከት። አንድ አገር መገበያያ ገንዘብ ከዋና ዋና የውጭ አገራት ገንዘቦች በተለይም ከአሜሪካ ዶላር አንጻር የነበረው ዋጋ ሲቀንስ የመግዛት አቅሙ ቀንሷል ይባላል። ለምሳሌ ያህል አንድ ዶላር ይመነዘርበት ከነበረበት 57 ብር ወደ 76 ብር መመንዘር ከጀመረ የብር መግዛት አቅም ተዳክሟልም ይባላል። በርካታ ሀገራት ፍላጎትና አቅርቦት ለመቆጣጠር የመገበያያ ገንዘባቸውን ያዳክማሉ። የገንዘብ መግዛት አቅም መዳከምስ ጥቅሞች አሉ ወይስ የሚለውንም አብረን እንመልከት። የገንዘብ የመግዛት አቅም ሶስት ዋና ዋና ጥቅሞች አሉ። እነሱም አንደኛ፣ የውጭ ንግድን ያሳድጋል። ሁለተኛ፣ በውጭ ንግድና ገቢ ንግድ መካከል ያለው ልዩነትን ያጠባል። ሌላኛው ሀገራት የገንዘብ የመግዛት አቅምን የሚቀንሱበት ዋነኛ ምክንያት የወጪና ገቢ ንግዳቸው መካከል ያለውን ልዩነት ለማጥበብ በሚል ነው። የገንዘብ የመግዛት አቅምን በመቀነስ ለወጪ ንግድ የሚቀርቡ ምርቶችን ዋጋ መቀነስ የሚቻል ሲሆን ይህም በዓለም አቀፍ ገበያ ተወዳዳሪነትን ያሳድጋል። በሌላ በኩል ደግሞ ከውጭ የሚገቡ ምርቶች ዋጋ ይጨምራል። ይህም ተጠቃሚዎች ከውጭ ከሚገቡ ምርቶች ይልቅ የአገር ውስጥ ምርቶችን እንዲገዙ እንደሚገፋፋም ይታመናል።
በአገር ውስጥ ያለው የገንዘብ ፍሰት መጨመር ደግሞ የአንድን ሀገር ኢኮኖሚ የሚያነቃቃ እንደሚሆን የምጣኔ ሀብት ባለሙያዎችም ይስማማሉ። በዋጋ መዳከም ምክንያት በሚፈጠር የዋጋ መርከስ ምክንያት የውጭ ንግድ ሲጨምር ወደ አገር ውስጥ የሚገቡ ምርቶች ደግሞ በተቃራኒው ዋጋቸው ስለሚጨምር ለገቢ ምርቶች ያለው ፍላጎት ይቀንሳል። የዚህ ሁሉ ድምር ውጤት ደግሞ በገቢ እና በወጪ ንግድ መካከል ያለውን ልዩነት ያጠባል። አራት አገራት ያለባቸው ወጪ ንግድ ውጪ ዕዳ ከፍተኛ ከሆነና እድገታቸውን ከተፈታተነ የገንዘብ የመግዛት አቅም ማዳከም ሊተገበሩ ይችላሉ። የገንዘብ የመግዛት አቅምን መቀነስ በረጅም ጊዜ ዕዳቸው የመክፈል አቅማቸውን ያሳድግላቸዋል። ለምሳሌ ያህል አንድ አገር ባለባት የውጭ ዕዳ ምክንያት በየወሩ 2 ሚሊዮን ዶላር ወለድ የምትከፍል ከሆነ የአገሪቱን ገንዘብ የመግዛት አቅምን በመቀነስ የወለድ መጠኑን መቀነስ ይቻላል። በዚህ አካሄድ ግን ከቦንድ ጋር ከተያያዙ ብድሮች ጋር ውጤታማ አይሆንም። ምክንያቱም የገንዘብ የመግዛት አቅም መቀነስ ይህን መሰሉን ብድር የመመለስ ዋጋን ይጨምራል። የገንዘብ የመግዛት አቅም መዳከም ጎጂ ጎኖች ምንድን ናቸው? ጥቅሙም እንዳለ ሁሉ ጉዳትም እንዳለው እንግዲህ ይታመናል። የገንዘብ የመግዛት አቅም በጊዜ ሂደት የምርቶችንና የአገልግሎቶችን ዋጋ ሊጨምር ይችላል። ዋጋ ጭማሪው ግን በገቢ ምርቶች ውድድርና በፍላጎት መጠን ላይ ይወሰናል። የገንዘብ የመግዛት አቅም መዳከም የወጪ ንግድን በማሳደግ የአገር ውስጥ ጠቅላላ ምርት ጂዲፒ እና ዋጋ ንረትን ይጨምራል። አምራቾች ከውጭ የሚያስገቡትን ጥሬ ዕቃ ዋጋው ስለሚጨምር የምርቶቻቸውን ዋጋ ለመጨመር ይገደዳሉ። ዋናው ከገንዘብ የመግዛት አቅም ጋር መዳከም ጋር የሚያያዘው ጉዳይ የገበያ አለመረጋጋት ነው። የኢኮኖሚው አቅጣጫ በግልጽ ስለማይታወቅ በፍላጎትና በአቅርቦት ላይ አለመረጋጋት ይፈጥራል። ይህም ኢኮኖሚያዊ ውድቀትን ሊያስከትል እንደሚችል ይታመናል። የገንዘብ የመግዛት አቅምን በማዳከም የሚታወቁ ሀገራትም እንዳሉ ልብ ልንል ይገባል። ቻይና የአገር ውስጥ ጠቅላላ ምርቶቿን ለማሳደግ የገንዘብ የመግዛት አቅምን አዳክማለች። ከዚያ ወዲህ በዓለም ንግድ እንቅስቃሴ ውስጥ ተጽዕኖ ፈጣሪ ለመሆን በቅታለች። እንደ አውሮፓውያን አቆጣጠር በ2016 የተደረገውን የአሜሪካ ፕሬዝዳንታዊ ምርጫ ተከትሎ ገንዘቧን በተመለከተ ውሳኔ እንደምታስተላልፍ አስታውቃ ነበር። ከአሜሪካ ዶላር አንጻር የቻይናው ዩዋን ያለውን አቅም ለማሳደግ የተያዘውን እቅድ ከግምት ውስጥ በማስገባት ፕሬዝዳንት ዶናልድ ትራምፕ በቻይና ምርቶች ላይ ከፍተኛ ታሪፍ ጫኑ። ግብጽ በ2016 እንደ አውሮፓ አቆጣጠር ማለት ነው መገበያ ገንዘቧን ከዶላር አንጻር በ14% እንዲዳክም አድርጋለች። ይህም የትይዩ ገበያውን እንቅስቃሴ ለመግታት ያለመ ነበረ። ጥቁር ገበያው ግን በግብጽ ፓውንድ እና በአሜሪካ ከዶላር መካከል ያለውን የመግዛት አቅም ይበልጥ በማስፋት ምላሽ ሰጥቷል። በዚህም አገሪቱ ያሰበችውን ያህል ውጤት አግኝታለች ለማለት አይቻልም። ከኢትዮጵያ አንጻርም ውሳኔው ምን ውጤት እንደሚያመጣ በሂደት የምታይ ቢሆንም በርካቶች አሁን ያለውን የሸቀጦች የዋጋ ውድነት ሊያባብሰው ይችላል የሚል ስጋት ጭሮባቸዋል። ዓለም አቀፍ የገንዘብ ተቋማት አገሪቱን ይህን እርምጃ እንድትወስድ ለዓመታት ግፊት ሲያደርጉ ቢቆዩም ተቀባይነት ሳያገኝ ቆይቶ ነበር። በጦርነትና በዓለም አቀፋዊ ሁኔታዎች ምክንያት በአገሪቱ የተፈጠረውን ውጭ ምንዛሬ እጥረት ችግር እንዲሁም ታይቶ በማይታወቀው የዋጋ ንረት የተዳከመውን ምጣኔ ሀብት ለመደገፍ መንግስት የተለያዩ እርምጃዎችን እየወሰደ ነው። ይህ የውጭ ምንዛሬ ግብይት በገበያ ስርዓት እንዲተመን የሚያደርገው ውሳኔም ተከታታይ ማሻሻያዎችን አንድ አካል አድርጎታል።